ሰላም ውድ ዲጂታል ወርልድ ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። የጀነራል ፊዚክስ የቻፕተር 2 የመጨረሻውን ፓርት ይሆናል ዛሬ የምናየው። ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ግን ቪዲዮዎቹን ስታዩ ላይክ ኤንድ ኮመንት በማድረግ ይሁን እላለሁ። ስለዚህ ዛሬ የመጨረሻውን ፓርት የፊዚክስ ፓርት እናያለን። ይሄ የሚሆነው ኮሊዥን ማለት ዛት ሚንስ ኢላስቲክ ኮሊዥን ኢንላስቲክ ኮሊዥን ፐርፌክትሊ ኢላስቲክ ኮሊዥን እናያለን። ከዛ ዜር ዲፈረንስ ቢትዊን ዘ ስሪ ኮሊዥንስ እናያለን። ከዛ በመጨረሻም ሴንተር ኦፍ ማስ ሲስተም እናይና እንጨርሳለን ማለት ነው። አሁን ቀጥታ ወደ ቪዲዮ ይዣችሁ ገባለሁ። እሺ ኮሊዥንስ በጣም ጥሩ። እዚህ ጋር ነው ዛሬ የምናተኩረው ማለት ነው። እሺ ኮሊዥንስ። እሺ አሁን ምን ሚላ ጥያቄ አለ ገና ቶፒክ እንትኑ ኮንሰፕቱን ባናየው ዋትስ ዘ ዲፈረንስ ቢትዊን ኢላስቲክ ኢንላስቲክ ኤንድ ፐርፌክትሊ ኢላስቲክ ኮሊዥን። አሁን ይህን ቪዲዮ እስከ መጨረሻው ካያችሁ እኒህን ጥያቄዎች በትክክል እንመልሳለን። እንዲሁም ማቴማቲካል ኢኩዌሽኖች ለኢላስቲክም ኮሊዥንም ለኢንላስቲክ ኮሊዥንም ለፐርፌክትሊ ኢላስቲክ ኮሊዥንም እንዴት ፕሩፍ እንደምናደርግ አንድ በአንድ ለማየት እንሞክራለን ማለት ነው። ኮንሲደር ዘ ኮሊዥን ቢትዊን ቱ ፓርቲክልስ ኦፍ ማስ 1 ኤንድ ማስ 2 እንበል ይላል። ለምሳሌ በሁለት ፓርቲክሎች መካከል የሚደረግን ግጭት ብናይ ይላል። ለምሳሌ ሁለት ኦብጀክቶች አሉ። የመጀመሪያው ኤም1 ማስ አለው እንበልና ሁለተኛው ደግሞ ኤም2 የሚባል ማስ አለው። ሾውን ዘ ፊገር ቢሎ በፊገር አለ ከታች ላይ ማለት ነው። በጣም ጥሩ። ስለዚህ ፊገሩን አንዴ ላሳያችሁና ይኸው አሁን ማስዋን ያላት ፓርቲክል ይች ነች፣ ማስቱ ያላት ፓርቲክል ደግሞ ይች ነች ማለት ነው። እንግዲህ ይህንን ይዘን ሙሉ ይህንን እንትን እንጨርሳለን ማለት ነው። እንግዲህ በዚህ ኮንሰፕት ነው ይህንን ቶፒክ ምንጨርሰው ማለት ነው። እሺ ወደ ነበርኩበት ስመለስ ከዛ በኋላ ፊገሩን አይታችኋል ከሞላ ጎደል ወይም ደግሞ አስዩም ዛት። እሺ አብራችሁ ከኔ ጋር ለመከታተል እዚህ ጋር ባጭር እንዲህ አጠራ እንትን አነሳ አድርገን እንሳላችሁ። ለምሳሌ እችኛዋ ኤም1 ማስ አላት ብንል ኤም1፣ እችኛዋ ደግሞ ኤም2 ማስ አላት ብንል። ስለዚህ አሁን እንግዲህ ኮሊዥናል ነገር የምናወራው ግጭት ነው። ስለዚህ ሁለት ኦብጀክቶች የሚጋጩት ወይ አንዱ አትረስቱ ነው ሌላኛውን እንግዲህ ሲገጨው ወይም ደግሞ ሁለቱ እየተንቀሳቀሱ አይደል። አሁን ለምሳሌ እዚህ ጋር ግን ሁለቱ እየተንቀሳቀሱ ነው ብለን እናስብ። ያ ማለት የዚህኛው ሞሽን ወደ ምንድነው ወደ ሌፍት ሳይድ ነው ማለት ነው። ወደ ሌፍት ሳይድ የዚህኛው ሞሽን ደግሞ ቱዋርድስ ዘ ራይት ይሆናል ማለት ወይም ወደ ኢስት ሆኖ ሁለቱም እየተንቀሳቀሱ ሊጋጩ ነው እንበል። ከዛ ኢፍ ዘ ቱ ፓርቲክልስ ፎርም አን አይዞሌት ሲስተም ይውላችሁ። አሁን ሁለቱ ፓርቲክሎች የመሰረቱት ሲስተም ምንድነው? አይዞሌት፣ ምንም ሌላ ነገር አዲሽናል ማለት ኤክስትራ ፎርስ አፕላይ ያልተደረገበት በሁለቶች ኦብጀክቶች ብቻ የሚያልቅ ማለት ነው። ኢፍ ዘ ቱ ፓርቲክልስ ፎርም አን አይዞሌት ሲስተም። እሺ ዘ ሞመንቱም ኦፍ ዘ ሲስተም መስት ቢ ኮንዘርቭድ። የስ አሁን ሲስተሙ አይዞሌት ነው ከተባልን ዘ ሞመንቱም ኦፍ ዘ ሲስተም ኢዝ ምን ብለናል? ኮንዘርቭድ። የስ ዘ ሞመንቱም ኦፍ ዘ ሲስተም ኢዝ ኮንዘርቭድ። ከዚህ ቪዲዮ በፊት የሰራሁት ቪዲዮ አለ፣ እሱንን ቀድማችሁ እዩት ከዚህ በፊት ማለት ነው። ምክንያቱም ሊነር ሞመንተም ማለት ምን ማለት ነው ኮንሰፕቱ፣ እንደገና ደግሞ ኮንዘርቬሽን ኦፍ ሊነር ሞመንተም ማለት ምን ማለት ነው የሚለውን የሰራሁበት ቪዲዮ ስላለ ማለት ነው። ዜርፎር ዘ ቶታል ሞመንተም ኦፍ አን አይዞሌትድ ሲስተም ጀስት ቢፎር ኤ ኮሊዥን ኢኳልስ ዘ ቶታል ሞመንተም ኦፍ ዘ ሲስተም ጀስት አፍተር ዘ ኮሊዥን። ስለዚህ ምንድነው አሁን እዚህ ጋር ያለው ኮንሰፕት ኮሊዥን ሞመንተም ቢፎር ኮሊዥን ቢፎር ኮሊዥን እንደዚህ ያዙት። ኮሊዥን እሺ ኮሊዥን እሱን ሁሉን ካልጻፉት አይሆንም። ኮሊዥን which is equal to momentum after collision. Why? Because the system is isolated and the momentum of the system is also ምን ሆነ ኮንዘርቭድ ብለን ስለተነሳ ማለት ከዛ momentum after what collision። በጣም ጥሩ ኮሊዥን ብለን እንላለን ማለት። ከዛ በኋላ therefore the total momentum of the system the isolated system just before collision equals the total momentum of the system just after what collision. But the total kinetic energy of the system of the particle may or may not be
ኮንዘርቭድ። ነገር ግን ቶታል ኬኔቲክ ኢነርጂ ኦፍ ዘ ሲስተም ግን ኮንዘርቭድ ሊሆንም ማለት ሶሪ የስ ኮንዘርቭድ ሊሆንም ላይሆንም ይችላል ማለት ነው። ስለዚህ ምንድን ነው በኬኔቲክ ኢነርጂ ዲፈረንስ ምክንያት ኮሊዥኖችን በሁለት ልንከፍላቸው ነው ማለት ነው። እሺ እንግዲህ ምንድን ነው የምታደርጉት እዚህ ሲቹዌሽን ላይ የሚሆነው ሁለት ኦብጀክቶች ግጭት ሲፈጥሩ ሲስተሙ አይዞሌትድ ከሆነ ዛት ሚንስ አናዘር ኤክስተርናል ፎርስ ወይም ዜር ኢዝ ኖ ኤኒ ኔት ፎርስ አፕላይድ ኦን ኢት ካልን ወይም ደግሞ ዘ ኔት ፎርስ ኦፍ ዘ ሲስተም ኢዝ ዜሮ ካልን ምንድነው the momentum of the system before collision and the momentum of the system after collision is equal ማለት ነው አይደል? እኩል ነው እንላለን። ነገር ግን but the total kinetic energy of the system of the particle may or may not be conserved በዚህም ምክንያት ነው because of this depending on the type of collision ምንድነው በዚህም ምክንያት በቶታል ኬኔቲክ ኢነርጂ ኮንዘርቭድ በመሆኑም ባለመሆኑም ምክንያት ሁለት አይነት ግጭቶች ይፈጠራሉ ማለት ነው። whether or not the kinetic energy is conserved is to classify collisions as either what elastic collision or inelastic collision በጣም ጥሩ። ስለዚህ ኢላስቲክ ኮሊዥኑ ላይ both the momentum and the kinetic energy are always conserved። 9ኛ ክፍል በስነ ስርዓት ተምራችኋል በእርግጠኝነት ሁላችሁም ማለት ነው። ከዛ ደግሞ 12ኛ ማለት 11ኛ ክፍል ደግሞ በተወሰነ ፓርት ነክታችሁታል ይሄንን ፓርት። ስለዚህ ምንም አይከብዳችሁም ቀላል ነው። እሺ ኢላስቲክ ኮሊዥን an elastic collision between two objects is the one in which the total kinetic energy as well as the total momentum of the system is conserved። አሁን what is elastic collision ከተባላችሁ ዲፋይን ማድረግ ያቅታችኋል እዚህ በኋላ አያቅታችሁ። why because an elastic collision is the collision between two objects is the one in which the total kinetic energy እና total momentum of the system is conserved። that means kinetic energy before collision which is equal ያ ማለት ምን ማለት kinetic energy ስትረዱ እንዲያረጋችሁ ያሉት kinetic energy before collision and kinetic energy after collision after a b ምላ ሳብስክሪፕት የተጠቀሙ before collision ለማለት kinetic energy what after collision is always ምንድነው equal ወይም conserved ነው equal ነው ማለት ነው። that means there is no the change in kinetic energy of the system ማለት ነው። ስለዚህ and also the total momentum of the system is conserved። አሁን ምን ማለት ነው momentum before collision which is equal to momentum after collision ማለት ነው። ይህን ኮንሰፕት ያዙ በጣም አሪፍ። ቀጥለን ደግሞ perfectly elastic collisions occur between atomic and subatomic particles። ኦኬ አሁን perfectly elastic collision የሚገኘው በምኖች ብቻ ነው አይደል? አብዛኛው የሚገኘው ነው በምኖች ብቻ አይደለም ብቻ ኦንሊ አላለም። perfectly elastic collision occurs between atomic and subatomic particles። atomic and subatomic particleዎችን ታውቋቸዋላችሁ። atomic theory ስትማሩ ለምሳሌ ሞደርን አቶሚክ ቲዮሪ ዳልተንስ አቶሚክ ቲዮሪ ስትማሩ እነዚህ ኤሌክትሮን ፕሮቶን እና ኒውትሮን የሚባሉ ኮንሰፕቶችን ታስታውሳላችሁ። ስለዚህ በእነሱ መካከል የሚፈጠር ግጭት ምን ይባላል? perfectly elastic collision ይባላል ነው። እሺ በጣም ጥሩ። ስለዚህ አሁን ፎርሙላ ፕሩፍ ማድረግ ልንጀምር ነው። እዚህ ጋር ጥንቃቄ ይፈልጋል። consider two particles of masses m1 and m2። አዎ ቅድም ያየነው ዲያግራም ማለት ነው። እዚህ ጋር የሳልኩላችሁ ዲያግራም ወይም ደግሞ ባጭሩ እንደዚህ አድርገን እዚህ ጋር መሳል ስለምንችል ማለት ነው። እሺ እቺኛዋ ማስ 1 አላት፣ እቺኛዋ ደግሞ ማስ 2 አላት እያለ ነው። ከዛ consider the two particles of masses m1 and m2 moving with initial velocities v initial and የመጀመሪያው የሚንቀሳቀስበትን ቬሎሲቲ ምን እንበለው v1 i እንበለው ኢኒሻል ቬሎሲቲ ማለት ነው አለው እየተባለ ነው። ሁለተኛው ኦብጀክት የሚንቀሳቀስበትን ቬሎሲቲ ደግሞ v2 i እንበለው። በጣም አሪፍ። ከዛ along the same along ሲንቀሳቀሱ ግን ምንድነው በተመሳሳይ ስትሬት ላይን along the same straight line። ይሄንን አሁን በተለይ ይሄ ፑል ተጫውታችሁ የምታውቁ ልጆች በደንብ ትረዱታላችሁ። ፑል ጨዋታ ምናምን የምትችሉ ልጆች እና ጨዋታው እንዴት እንደሆነ ምናምን አይታችሁ የምታውቁ ካላችሁ ወይም ደግሞ ጎግል ላይ ፑል ጌሚንግ ብላችሁ ገብታችሁ ቪዲዮውን ብታዩት ጥሩ ነው። ምክንያቱም ይህንን ኮንሰፕት በደንብ መረዳት ስለምትችሉ ማለት ነው። እሺ ዘ ቱ ፓርቲክልስ ኮላይድ እንግዲህ ምንድነው በተመሳሳይ ስትሬት ላይን ነው የሚንቀሳቀሱት። ሁለቱ ፓርቲክሎች ምን ያደርጋሉ?
ኮላይድ ቱጌዘር። ይኸው አሁን የሚንቀሳቀሱበትን ስትሬት ላይን እዩት። ይሄኛው በዚህ ስትሬት ላይን መጣ ብንል እዚህ ጀምሮ እንቅስቃሴ ጀምሮ እዚህ ጋር ደረሰ ብንል ይኸው ወደ ኦብጀክቱ ሲሄድ ይህንን ላይን ተከትሎ ነው የሚሄድ ማለት በተመሳሳይ ስትሬት ላይን ነው የሚንቀሳቀሱ። እሺ በጣም ጥሩ። ወደ ነበርንበት እንመለስ እስኪ። ከዛ ፎርሙላውን በደንብ አንድ ባንድ ፕሩፍ ለማድረግ እንሞክራለን ማለት ነው። እሺ ዘ ቱ ፓርቲክልስ ኮላይድ ሄድ ኦን። ሄድ ኦን ማለት ልክ ይሄኛው ፓርቲክል እዚህ እንደዚህ ይመጣና ልክ እንደዚህ መጥቶ ከዛ ልክ ሄድ ኦን ይሄኛውን ፓርቲክል መጥቶ ሲገጨው ማለት ነው። ሄድ ኦን ይሄኛው ሄድ ኦን ኮሊዥን። ዘ ቱ ፓርቲክልስ ኮላይድ ሄድ ኦን ኤንድ ዘን ሊቭ ዘ ኮሊዥንስ ሳይት ዊዝ ዲፈረንት ቬሎሲቲ። ከዛ ሁለቱ ፓርቲክሎች ሄድ ኦን ከተጋጩ በኋላ ምንድን ነው እንትናቸው የሚንቀሳቀሱበትን ሳይት በምንድን በቬሎሲቲ v1 f እና v2 f ምን ቢሉ ቢለቁ። አሁንም ዲያግራሙ ላይ ሄደን ስናየው ግልጽ ነው፣ ያን ያክል አያስቸግርም። ቆይ እናየዋለን። እሺ ዲያግራሙ ላይ ይኸው ምን አደረጉ? ከተጋጩ በኋላ ልክ ያችሁን ስትሬት ላይናቸውን ጠብቀው ምን ይላሉ? አንደኛው በመጣበት ላይን ወደ ኋላ ይመለሳል። ሁለተኛው ደግሞ እንደገና አሁንም በመጣበት ላይን አሁንም እንደገና በድጋሚ ወደ ኋላ ይመለሳል ማለት ነው። ይኸው እዚህ ጋር ስታየው ፓርቲክል የመጀመሪያው ፓርቲክል ነው ዘ ፈርስት ፓርቲክል which have mass m1 ማለት ይሄኛው ደግሞ ዘ ሰከንድ ፓርቲክል which have mass m2። ስቲል ነው ምን አላደረጉ? ላይናቸውን አልለቀቁም። እዚህ ጋር የምትረዱት ነገር በተመሳሳይ ላይን ናቸው። ሁለቱንም እንዲህ ላይኑ ስታስመሩ ይሄው ላይናቸውን አይለቁም። በተመሳሳይ ላይን ነው የሚንቀሳቀሱት ማለት ነው። በጣም አሪፍ። ከዛ በኋላ እሺ ይቅርታ እንግዲህ እዛው ሞጁላችሁ ያለውን ነገር ኮንሰፕቱን ማሳየት ስላለብኝ ነው ግዴታ። እሺ the two particles collide head on and then leave the collision site with different velocities. That means the velocity of object 1 v1f, the velocity of particle 2 ደግሞ v2f ተላላችሁ ማለት ነው። አሁን ይሄኛው ፓርቲክል ልክ ምንድነው ሞሽን ሁለቱ ሄድ ኦን ኮላይድ ካደረጉ በኋላ ከተጋጩ በኋላ ምን ሲያደርግ ወደ የነበረበት የመጣበትን ሞሽን በተቃራኒ ሲንቀሳቀስ ማለት ያኛው ሁለተኛውም እንደዛው if the collision is elastic then both momentum and kinetic energy of the system are conserved። ስለዚህ ኮሊዥኑ ኢላስቲክ አሁን ሄድ ኦን ኮሊዥኑ ኢላስቲክ ከሆነ which one is conserved? both momentum and kinetic energy is conserved. Therefore considering velocities along the horizontal direction we have according to the conservation of momentum እና according to the conservation of energy ወይም the conservation of kinetic energy ሁለት ኢኩዌሽን እናወጣለን ማለት ነው። ከዛ ሁለቱን ኢኩዌሽን one in terms of the other ገልጸን simplified የሆነ ኢኩዌሽን እናወጣለን ነው። በጣም አሪፍ። ስለዚህ ምንድነው የምናደርገው? let's say m1 v1 i የመጀመሪያው ይሄኛው conservation the collision of the two particles before collision ምንድነው is conserved ማለት momentum of the system is before collision which is equal to the momentum of the system after collision ብለን ይሄንን ኢኩዌሽን እናወጣለን ማለት ነው። ያ ማለት ምን ማለት ነው? m1 v1i plus m2 v2i ማለት ነው። ከዛ which is equal to m1 v1f plus m2 v2f። አሁን ዋን እና ቱ እያልን ሳብስክሪፕት እየጻፈ ነው። ለምንድን ነው? ሁለቱም ፓርቲክሎች ለመለያየት ነው። እሺ 1 over 2 m1 v1 አሁን ደግሞ kinetic energy before collision which is equal to the total kinetic energy of the system after collision ማለት ነው። ስለዚህ 1 over 2 m1 v1 square plus 1 over 2 m2 v2 square plus 1 over 2 m1 v1 f square plus 1 over 2 m2 v2 f square። አሁን 1 over 2 1 over 2 1 over 2 የሚለው ይሄ ሁሉ ላይ ስላለ ካንስል ታደርጉታላችሁ ማለት ታጠፉታላችሁ። ከዛ because all velocities in the figure are either to the left or the right። አሁን ምክንያቱም ይላል ሁለቱ ቬሎሲቲዎች because all velocities in the figure are either to the left or what to the right. They can be represented by the corresponding speed along the algebraic signs indicating in the direction of the motion። አሁን አንዳንዴ እንደዚህ አይነት ኮንሰፕቶች ላይ ይህንን ፎርሙላ ፕሩፍ ለማድረግ የትኛውን ላው ነው የተጠቀምን ማለት ነው? the three laws of ሰር አይዛክ ኒውተን። አሁን ለምሳሌ the three laws of ኔቸር የሚባሉት ውስጥ አሁን የትኛውን ነው አፕላይ የምናደርገው? እዚህ ጋር the law of ኒውተንስ ሰርድ ላው ነው። for every action there is reaction but action and reaction are acted upon two different bodies and they have equal in magnitude but opposite in direction የሚለውን ኮንሰፕት ተጠቅመን ነው ፕሩፍ የምናደርገው እንጂ
ሌላ ይሄ ኒውተን ሰከንድ ለው እና ፈርስት ለው እዚህ ጋር አፕላይ ይደረግ። ዊ ሻል ኢንዲኬት ቪ አስ ኤ ፖዘቲቭ ኢፍ ኤ ፓርቲክል ሙቭስ ቱ ዘ ራይት ኤንድ ዊ ሻል ኢንዲኬት ቪ አሁን ወደ ራይት ኦብጀክቱ ወደ ራይት ለሚንቀሳቀሰው ኦብጀክት ቬሎሲቲ ምን እናደርጋለን? ፖዘቲቭ። ለምሳሌ ምን ማለት ነው? አሁን መጀመሪያ ቢፎር ኮሊዥን ቪ1 ኤ ዘ ኢኒሻል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ኢዝ ፖዘቲቭ በት ዘ ኢኒሻል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ኢዝ ኔጌቲቭ። ከዚህ ጋር ደግሞ አፍተር ኮሊዥን ስንሄድ ደግሞ ይሄኛው የመጀመሪያው ቢፎር ኮሊዥን ነበር። አሁን አፍተር ኮሊዥን ዘ ፋይናል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ኢዝ ፖዘቲቭ በት ዘ ፋይናል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ኢዝ ዋት ኔጌቲቭ። ስለዚህ በጣም ቀላል እኮ ነው። አሁን ፕሩፍ ለማድረግ እነዚህ ነው የምናመጣ። ይሄ ማለት ምን ማለት ነው? ቪዋን አይ ማይነስ ቪዋን ኤፍ ዊች ኢዝ ኢኳል ቱ ብለን የሆነ ኮንሰፕት እናመጣለን ማለት ነው። ስለዚህ እንጨርስ። ፍሮም ዘ ኮንዘርቬሽን ኦፍ ኬኔቲክ ኢነርጂ ዊ ሃቭ ፍሮም ዘ ኮንዘርቬሽን ኦፍ ኬኔቲክ ኢነርጂ ዊ ሃቭ አሁን ምን እናደርጋለን? ዋን ኦቨርቱ ይህንን ዋን ኦቨርቱ ቅድም እንዳልኳችሁ ማጥፋት ነው ለሲምፕሊፊኬሽን እንዲመቸን ማለት ነው። we can cancel the factor 1 over 2 into the equation and rewrite ስናደርገው አሁን እዚህ ጋር m1 ያለውን አንድ ላይ ሰብስበ ኮሌክቲንግ ላይክ ተርምስ ማለት ነው። ኮሌክቲንግ ላይክ ተርምስ ስንተኛ ክፍል ነው እንደዚህ አይነት ኮንሰፕት የተማረው? 9ኛ ክፍል ማትስ ላይ ማለት ነው። ኮሌክቲንግ ላይክ ተርምስ ማለት ምን ማለት ነው? ፎር ሲምፕሊፊኬሽን ምንድን ነው? ተመሳሳይ ለምሳሌ ተመሳሳይ ቫሪያብል ያላቸውን በአንድ ወገን ተመሳሳይ ተመሳሳይ የሆኑ ቫሪያብል ያላቸውን በአንድ ወገን መጻፍ እንደማለት ነው። ዊ ካንስል ዘ 1 over 2 in the equation and rewrite as m1 እዚህ ጋር አለኝ፣ እዚህ ጋርም m1 አለኝ። ይሄኛውን v1 fን ወደዚህ ሳመጣው ኔጌቲቭ ነው። m1 v1 ስኩዌር ማይነስ v1 f ስኩዌር which is equal to m2 2y of v2 f ስኩዌር ማይነስ v2 1 እቺኛዋን ወሰደ ማለት እቺኛዋን ወደ የት ወሰደ? ወደዚህ ሽፍት አደረጋት። ሽፍት ሲያደርጋት ከእኩልነት ስታልፍ ኔጌቲቭ ትሆናለች። እሱም ለእናንተ ቀላል ነው። አሁን እዚህ ጋር ስቴፑን ስትሄዱ አንድ ስቴፕ ከሄዳችሁ በኋላ ለተወሰነ ሰከንድ ቆም ብላችሁ አየት ማድረግ ነው ኢኩዌሽናችሁን አካሄዳችሁ ማለት ነው። እሺ ዚስ ዘን ዘ ፋክተሪንግ ቦዝ ሳይድስ ሁለቱንም ሳይድ ምን እናደርጋለን? ይሄኛውንም ፋክተራይዝ ማድረግ አሁን እንደዚህ ታውቃላችሁ ብዬ አውቃለሁ አስባለሁ። አሁን ኤቢ አሁን እሱ ያደረገው እችን ነው ፋክተራይዝ ያደረጋት ማለት ነው። ኤ ስኩዌር ቢ ስኩዌር የምትላትን ኮንሰፕት እችንን ምን አደረገ? ፋክተራይዝ አደረገ። ስለዚህ ማለት ምን ማለት ነው? ዘ ዲፈረንስ ኦፍ ዘ ቱ ስኩዌርስ ሁለት ስኩዌሮችን ዘ ዲፈረንስ ኦፍ ቱ ስኩዌርስ ዛት ሚንስ ምን ማለት ነው? አሁን ይህንን የሚሰጠን ኤ ማይነስ ቢ ታይምስ ምን አድርገን ነው? ኤ ፕላስ ቢ አድርገን ነው የሚመጣልን ማለት ነው። ኤ ፕላስ ቢ አድርገን እንደዚህ ሆኖ የሚመጣ እያለን ነው። ስለዚህ ዘ ዲፈረንስ ምንድነው? ፋክተራይዚንግ ቦዝ ሳይድስ ስለተባለ ምን አለ? m1 v1 a v1 ማይነስ v1 f ኢን ብራኬት v1 i ፕላስ v1 f ፕላስ which is equal to m2 into ምን ታደርጋላችሁ? v2 f ማይነስ v2 ኢኒሻሉ ማለት ዘ ኢኒሻል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ዘ ፋይናል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ማይነስ ዘ ኢኒሻል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ኢን ብራኬት ዘ ፋይናል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ፕላስ ዘ ኢኒሻል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ብላችሁ ታስቀምጣላችሁ ማለት ነው። ከዛ በኋላ ሰፓሬቲንግ ዘ ተርምስ ኮንቴኒንግ m1 ኤንድ m2። እሺ አሁን ሰፓሬቲንግ ዘ ተርምስ ኮንቴኒንግ m1 ኤንድ m2 አሁን ይሄኛው ደግሞ ፍሮም ዘ ኮንዘርቬሽን ኦፍ ምንድነው? ይሄኛው ፍሮም ዘ ኮንዘርቬሽን ኦፍ ሞመንተም ላይ ያመጣው ኢኩዌሽን ነው። ይሄኛውን ለምሳሌ ይሄኛው ኢኩዌሽን አንድ በሉት እንደፈለጋችሁ፣ ወይም ኢኩዌሽን ኤ ብሎታል፣ ችግር የለውም። እቺኛዋን ደግሞ ኢኩዌሽን ቱ ብላችሁ ሂዱ። ኢኩዌሽን ቱ በጣም ጥሩ። ስለዚህ እዚህ ጋር ምን አለ? m1 v1 i v1 f which is equal to m2 into v2 f minus v2 1 ይላል። ከዛ በኋላ ምንድነው? ዲቫይዲንግ ኢኩዌሽን ኤ ባይ ኢኩዌሽን ቢ። አሁን ይሄኛውን ኢኩዌሽን በማን ታካፍሉታላችሁ? ኢኩዌሽን ኤን በኢኩዌሽን ቢ። አሁን ኢኩዌሽን ዋንን ባጭሩ ለማን ማካፈል ማለት ነው? ይቅርታ፣ እሺ ቆይ እሺ አሁን እዚህ ጋር ምንድነው? ኢኩዌሽን ኤን ለማን አካፍል ነው ያለኝ? ለኢኩዌሽን ቢ ማካፈል ማለት። ከዛ በኋላ
ሪዛልት ማምጣት የሆነ ሪዛልት እናመጣለን ማለት ነው። እሺ ከዚሁ ጋር ራሱ ዝም ብላችሁ ኢኩዌሽን ኤ ለኢኩዌሽን ቢ ስታካፍሉ የቱ በየቱ የሚጠፋ ይመስላችኋል? እዚህ ጋር አሁን ኤም1 በማን ይጠፋ? በኤም1 አይጠፋም። እያካፈላችሁ ነው ብላችሁ ሰው እዚህ ጋር በቃ የማካፈል ምልክቱን እንትን ስለሆነ የምንጠቀመው እንዳለ እዚህ ጋር ላስቀምጡ። ይህን እንደ ማካፈል ምልክት ውሰዱት። ከዛ በኋላ ኤም1 በኤም1 ይጠፋል። ከዛ ቪዋን ኤ አይ ዘ ኢኒሻል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ማይነስ ዘ ፋይናል ቬሎሲቲ ኦፍ ዘ ፈርስት ፓርቲክልም ይጠፋል። ይህም በዚህ ጠፋ ማለት ነው። ከዛም እዚህኛው ሳይድ ላይ ምን ይቀረኛል? ዘ ኢኒሻል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ፕላስ ዘ ኢኒሻል ቬሎሲቲ ዘ ፋይናል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ይቀረኛል ማለት ነው። ይሄው አያችሁት? ይሄ አሁን ይችን ኢኩዌሽን እናገኛለን ማለት። ከዚህኛው ደግሞ ስትመጣ አሁን ይሄን ኤም1 ኤም2 በኤም2 ታጠፉታላችሁ። ከዛ ቪ2ኤፍ ማይነስ ቪ2ኤፍ ማይነስ ቪ2አይ ይሄ ጠፋ በዚህ ማለት። ከዛ ምን ብቻ ይቀረኛል? እቺ ብቻ ትቀራለች ማለት ነው። ከዛ በኋላ ቪ2ኤፍ ፕላስ ቪ2አይ መጣ። ከዛ በኋላ እንግዲህ ምንድነው ግዴታ ኢኒሻል አሁን ምንድነው ዘ ሞመንተም ኦፍ ዘ ሲስተም ቢፎር ኮሊዥን ኢዝ ኦልዌይስ ኢኳል ቱ ዘ ሞመንተም ኦፍ ዘ ሲስተም አፍተር ኮሊዥን አይደል? ምን የነበረው ግን አሁን እንደሱ ልካ ማለት ይልቅ እዚህ ጋር ዘ ኢኒሻል የሚለውን በአንድ ወገን እንጻፍ፣ ፋይናሉን በአንድ ወገን ስናደርገው ምን ይሆናል? እዚህ ጋር ቢ ኢኒሻል አለ። ከዚህ ጋር ቢ2 ኢኒሻልን ላምጣ ወደዚህ ቢ2 ኢኒሻል የስ አይደል? ከዛ እዚህ ጋር ቢ2 ኤፍን ወሰድኩ። እሺ ቢ2 ኤፍ ማይነስ ቢ1 ኤፍ ነገር ግን ኔጌቲቭ ኢን ብራኬት ቢ1 ኤፍ ማይነስ ቢ2 ኤፍ ብዬ መጻፍ እችላለሁ ነው። ይሄ አጻጻፍ እና አሁን እንዲህ ብላችሁ ብትጽፉትም ችግር የለውም። ቢ1 አይ ማይነስ ቢ2 አይ which is equal to b2f ማይነስ b1 ኤፍ ብላችሁ ብጽፉትም ችግር የለም። የተለያየ ጥያቄ ስንሰራ ችግር የለም ይገባችኋል። ከዛ ኢኩዌሽን along with the equation 5.4 can be used to solve the problems dealing with elastic collision። አሁን ይህንን ኢኩዌሽን በመጠቀም ኢላስቲክ ኮሊዥን ላይ የሚያተኩሩ ጥያቄዎችን ምን ማለት በቀላሉ መስራት እንችላለን ማለት ነው። ኢኩዌሽን 5.6 along with ኢኩዌሽን 5.4 አያችሁት? ከመጽሐፍ ኮፒ እንደተደረገ በቃ እዚህ ጋር መረዳት ትችላላችሁ። ይሄ ምንድነው ሰርዋይ ፊዚክስ ላይ ከቻፕተር 5 ላይ ነው የተወሰደው። ስለዚህ ከእሱ ጋር ሂዳችሁ ማየት ትችላላችሁ ይላል ለአዲሽናል ኢንፎርሜሽን ማለት ነው። ግን ይሄ በቂ ነው ሲጀመር። ከዚህ ጥያቄ እዚህ በኋላ ጥያቄ መስራት ነው። ብዙም ያን ያክል እንትን ማለት አያስፈልግም። ስለዚህ አሁን ፎርሙላውን ፕሩፍ አድርጉ ካልተባላችሁ ይህችን ፎርሙላ ትይዙና የተጠየቃችሁትን ቬሎሲቲ መፈለግ ነው። ለምሳሌ ዘ ፋይናል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል ልትጠየቁ ትችላላችሁ። ወይም ደግሞ ዘ ፋይናል ቬሎሲቲ ኦፍ ዘ ሰከንድ ፓርቲክል ልትጠየቁ ይችላል። ወይም ማስቱ ምናምን እየተባለ ሊጠየቁ ይችላል። ያጠያየቁን እያስተዋላችሁ በደንብ ለመስራት መሞከር ነው ማለት ነው። ኢንላስቲክ ኮሊዥን። እሺ ኢንላስቲክ ኮሊዥን ስናይ an inelastic collision is the one in which the total kinetic energy of the system is not conserved but the momentum of the system is conserved። አሁን እዚህ ጋር የምታዩት ምንድነው? in an inelastic collision is the one in which the total kinetic energy of the system is not conserved። አሁን kinetic energy before እሺ ይቅርታ ቆይ እዚህ ጋር አሁን እያለኝ ያለው ምንድነው? kinetic energy before collision እና ምን ላይሆን ይችላል ይላል። kinetic energy before collision may not be equivalent with kinetic energy after what? kinetic energy after collision እያለን ነው እዚህ ጋር። ስለዚህ ነገር ግን but the momentum of the system is always what? conserved። ይሄንን ያዙ። therefore the inelastic collision of the two particles and from the conservation of momentum ስንነሳ we have m1 b1 i ቀደም ያየነው ዲያግራም ላይ ማለት ነው ፕላስ m2 b2 i which is equal to m1 b1 f plus m2 b2 f። ሞመንተሙ ኮንዘርቭድ ነው። ነገር ግን kinetic energy ግን ማይኖት ቢ ኮንዘርቭድ በቃ ይሄን መያዝ ነው ማለት ነው። እሺ ፐርፌክትሊ ኢንላስቲክ ኮሊዥን ስንልስ ምን ማለት ነው? ምን ካራክተሪስቲክሶችን ነው የሚያሟላ ስንል ወይም ምን አይነት ክራይቴሪያ ነው የሚያሟላ ስንል when the colliding objects stick together። አሁን stick together ሲባል ምንድነው? ከተጋጩ በኋላ አንድ ላይ ምን ሲጓዙ ማለት ለምሳሌ አሁን የሆነ ፓርቲክል ይሄንን እዚህ ጋር እንደዚህ እየተንቀሳቀሰ ሄድና ይሄንን ፓርቲክል ምን ይለዋል? ይገጨዋል። stick together። ከዛ በኋላ እንዲህ ሄዶ ከገጨው በኋላ ገጭቶታ ብላችሁ
ሰው ከዛ የሆነ አት ሰም ኢንስታንት ኦፍ ታይም በኋላ እንዲያብሩ አንድ ላይ እንደዚህ ስቲክ ነው ቢኖሩ ማለት ነው። ቢቀር እንደተጋጩ ቢቀር ከዛ ስቲክ ቱጌዘር አፍተር ኮሊዥን ዘ ኮሊዥን ኢዝ ኮልድ ፐርፌክትሊ ኢንላስቲክ። አሁን when the colliding objects stick together after collision the collision is said to be perfectly inelastic. Consider the two particles of masses m1 and m2 moving with the initial velocities. ይሄው እዚህ ጋር አለ እንዲሁም consider the two particles mass 1 and mass 2 ያለ ሁለት ፓርቲክሎችን እንውሰድ። ማሳቸው ለመጀመሪያው m1 ለሁለተኛው ደግሞ m2 የሆነ ማለት by initial velocities their initial velocity is v1i and v2i respectively along what the same line በተመሳሳይ ላይ የማይንቀሳቀሱ ከሆነ ይሆን showing in the figure below። ለምሳሌ አሁን አንዳንዴ ፑል ስትጫወቱ የፑል ኳሷና እንትን አትረስ ላይ ያለቻትን ኳስ ስትመጡ አንዳንዴ አንድ ላይ ሄደው የሆነ ቦታ ላይ ምንድን ሊያደርጉ ይችላሉ። ለምሳሌ ቀስ ብሎ እንትን ካለ የማጫወቻው ጠርዝ የለም ከዛው ላይ እንዳለ ስቲክ ሆነው ሊቀመጡ ይችላሉ ማለት ነው። ዘቱ ፓርቲክልስ ኮላይድ ሄድ ኦን ከተጋጩ በኋላ ምን ስቲክ ቱጌዘር ኤንድ ዘን ሙቪዝ ዘ ሴም ኮመን ቬሎሲቲ ኮመን ቬሎሲቲያቸው ምን ይሆናል ቪኤፍ። አያችሁት? ዘ ሴም ኮመን ቬሎሲቲ ማለት ቪ ፋይናል ኦፍ ዘ ፋይናል ቬሎሲቲ ኦፍ ዘ ፈርስት ፓርቲክል which is equal to the initial velocity of the second particle በኮመን ቬሎሲቲ ነው የሚሄዱት ማለት ነው። ይቀርታል ከቀደሙ ፎርሙላ ላይ ራሱ ፕሩፍ ማድረግ ይቻላል። በነገራችን ፐርፌክትሊ ኢላስቲክ ኮሊዥን የሚለው the final velocity of the second particle which is equal to ምን ብላችሁ ትሄዳላችሁ vf ማለት ነው vf። ከዛ በኋላ ምንድነው የምናደርገው the total momentum before collision equals the total momentum of the composite system after collision። አያችሁት? በጣም አሪፍ። አሁን ዝም ብሎ እዚህ ጋር ምን አለ እንደዚህ ደረሰ ማለት ቀደም ያየነው ፎርሙላ አለ። ለምሳሌ ኮንዘርቬሽን ኦፍ ሞመንተም ላይ ስናይ አሁን ምንድነው ይሄኛው v1 f እና v2 f እኮ ናቸው ካልን ኮመን እናወጣዋለን ማለት። ስለዚህ m1 plus m2 in bracket v final of the composite particles ይሆናል ማለት ወይም the composite systems። ከዛ በኋላ ያው እንደምታዩት እዚህ ጋር መጀመሪያ ፓርቲክሎቹ እየተንቀሳቀሱ ነበር፣ ሄዶን ተጋጩ፣ ከዛ ስቲክ ቱጌዘር አደረጉ። በተመሳሳይ አያችሁት ስቲክ ቱጌዘር። ስለዚህ ምንድነው እቺ ስሞል ማስ ያላት ፓርቲክል በከፍተኛ ፍጥነት ነው ስትመጣ የነበረው ማለት ነው። ከዛ በኋላ ሄደችና ከፍተኛ እንትን ሃይ ማስ ያለውን ኦብጀክት ላርጅ ማስ ያለውን ኦብጀክት ገጨችው። ከገጨችው በኋላ ምን ሄዶን ስቲክ ቱጌዘር አድርገው ሄዶን በተመሳሳይ በዘሴም ላይ መንቀሳቀስ ጀመሩ ማለት ነው ቪፋይናል። ከዛ በኋላ ጊብስ አሁን ፍሮም ዘ ኮንዘርቬሽን ኦፍ ሊነር ሞመንተም ዊ ሃቭ ይሄንን ኢኩዌሽን አገኘን። ከዛ በኋላ በብዛት ቪፋይናልን ነው ልትጠየቁ የምትችሉት። ቪፋይናሉን መፈለግ ማለት ቪኤፍ which is equal to m1 v1 i plus m2 v2 i over m1 plus m2 ሚል ጀነራል ኢኩዌሽን ምን ማድረግ ይቻላል? ሶሪ ፕሩፍ ማድረግ ይቻላል ነው። ይቅርታ፣ እሺ፣ በጣም ይቅርታ። እሺ፣ በጣም ጥሩ። እሺ፣ ስለዚህ ይሄ ምንድነው ዘ ጀነራል ፎርም ኦፍ ዘ ፐርፌክትሊ ኢንላስቲክ ኮሊዥን። ያ ማለት ዘ ፋይናል ዘ ኮመን ቬሎሲቲ ኦፍ ዘ ቱ ፓርቲክልስ ማለት ነው። እሺ፣ አንድ ሁለት ኤግዛምፕሎች አሉ። አየት እናድርጋቸውና ወደ ሴንተር ኦፍ ማስን እንይና እንጨርሳለን ማለት ነው። እሺ፣ ኤግዛምፕል 1 ከዚህ ኮንሰፕት ላይ የተነሳ ኤግዛምፕል ማለት ነው። ኤግዛምፕል 1 ሲባል የቻፕተሩ የመጀመሪያ ኤግዛምፕል አይደለም። የዚህ ኮንሰፕት የኮሊዥን ኮንሰፕት ዘ ፈርስት ኤግዛምፕል አን አርክ ሹትስ አን አሮ ቱዋርድስ ኤ ታርጌት ዛት ኢዝ ስላይዲንግ ቱዋርድ ሃር ዊዝ ኤ ስፒድ ኦፍ 2.5 ሜትር ፐር ሰከንድ ኦን ዘ ስሙዝ ሰርፌስ ይላል። ይኸው አሁን ለምሳሌ እዚህ ጋር አሁን ይሄ ምን ልበላችሁ ቀስጠኛ እንበለው እንግዲህ የሆነች ቀስት የምትተኩስ ልጅ እዚህ ጋር ቁማ ምን የሆነ ታርጌት የሆነ ኢላማ ልታደርግ ነው የፈለገችው። ታርጌቱ እዚህ ጋር አለ፣ ኢላማ ልታደርግ ማለት ልትመታ ማለት ነው። ከዛ በኋላ ሹት ያደረገችው አሮውን ሹት ያደረገችው በስንት ሜትር ፐር ሰከንድ ነው? በ2.5 ሜትር ፐር ሰከንድ ማለት ነው። ከዛ በኋላ the 22.5 gram arrow is shoot with a speed of 35 meter per second and passes through a 30 kilogram target። አሁን 30 እንግዲህ ምንድነው የአሮው ክብደት 22.5 ግራም ነው። ስፒድ ውስጥ የተተኮሰበት ስፒድ ደግሞ 35 ሜትር ፐር ሰከንድ ነው ይላል። and passes through
ታርጌቱ ደግሞ ማስ 300 ኪሎ ግራም ክብደት ያለውን ታርጌት ምን አለ አለፈ ከተተኮሰ በኋላ ሹት ከተደረገ በኋላ ነው which is stopped by impact ከዛ በሆነ ኢምፓክት ምን አለ ቆመ ማለት ነው። what is the speed of the arrow after passing through the target what is the speed of the arrow after passing through the target ይላል። በጣም ነው። ስለዚህ ምንድነው አሁን ምንድነው የምናደርገው we apply the conservation of linear momentum ማለት ስለዚህ from the conservation of linear momentum before collision እና momentum after collision ምንድነው ብለናል always conserve ነው ብለናል ማለት ወይም ደግሞ ይሄ elastic collision ላይ ማለት from the conservation of linear momentum we have እሺ m1 v1 I plus m2 v2 I which is equal to m1 v1 f plus m2 v2 f አሁን m1 የሚለው ምንድነው the mass of what the arrow የአሮ ማስ ነው ብላችሁ ሰው ከዛ ደግሞ m2 ማለት ደግሞ the mass of the target የታርጌቱ ማስ ብላችሁ ይሄድ ከዛ በኋላ ቬሎሲቲውን እንደዛው ማለት ነው። ከዛ በኋላ ዳይሬክት ሳብስቲቱት ማድረግ ነው። ከዛ m1 ተሰጥቶናል 22.5 ግራም ከዛ 35 ሜትር ፐር ሰከንድ ሲደመር 300 ግራም ኢንቱ ማይነስ 2.5 ሜትር ፐር ሰከንድ። እሺ ከዛ ምንድነው እዚህ ጋር ታርጌት ስላይዲንግ ቱጌዘር ይሄው እዚህ ጋር አሁን እዚህ ጋር ይቅርታ እዚህ ጋር ግን ኢኒሻል ቬሎሲቲው እዚህ ጋር እንትን እንዳይላችሁ እንዳይሸውዳችሁ ማለት ዘ ኢኒሻል ቬሎሲቲ ኦፍ ዘ እንትኑ የለም የታርጌቱ ምንድነው ወደ ኔጌቲቭ ኤክስ አክሲስ ነበር ሲጓዝ እንትን የነበረው ታርጌቱ የነበረው ዳይሬክሽን ከዛ በኋላ እሱን ኔጌቲቭ ታደርጋላችሁ ማይነስ 2.5 ሜትር ፐር ሰከንድ which is equal to m1 v1 f that means m1 v1 f m1 22.5 ግራም ነው v1 f plus 0 በሆነ ኢምፓክት ቁሟል ስቶፕ ይላል እንትኑ ታርጌቱ ቁሟል which is stopped by the impact ምን ሆነ የቆመው ታርጌቱ አቁሟል። ስለዚህ ፋይናል ቬሎሲቲ ኦፍ ዘ ታርጌት which is equal to ምንድነው ማለት ነው እዚህ ጋር ይቅርታ 0 ይሄንም አልተናገርኩም ነበር እንግዲህ which is stopped by the impact በሆነ ኢምፓክት ወይም በሆነ ተጽዕኖ ታርጌቱ አቁሟል ከእንቅስቃሴው ቁሟል ወይም እንቅስቃሴው ተገድቧል ከተባለ ፋይናል ቬሎሲቲ ምን ሆኗል ማለት ነው 0 ሆኗል ማለት ነው። ከዛ በኋላ እንግዲህ ይሄን ሶልቭ ማድረግ ምንም አይከብድም v1 f which is equal to አሁን the final velocity of the shoot which is equal to ምን ታደርጋላችሁ ይሄንን አባስታችሁ 787.5 ይመጣል ሲቀነስ 75 ሲካፈል 22.5 ግራም ሜትር ፐር ሰከንድ ኦቨር ግራም ስታደርጉት ግራም በግራም ይጠፋና ሜትር ፐር ሰከንድ ብቻ ይቀራል ማለት 1.67 ሜትር ፐር ሰከንድ ይመጣ ማለት ስለዚህ አፍተር ኮሊዥን ከተጋጩ በኋላ አሮ የአሮ ዳይሬክሽን እንደዚህ ነው ማለት ያኛው ግን ምን ብሏል ቆሟል እንትኑ ታርጌቱ ስቶፕ ስላደረገ ፋይናል ቬሎሲቲ ኦፍ ዘ ታርጌት ኢዝ ምንድነው ሶ ዘ ፋይናል ቬሎሲቲ ኦፍ ወይም ደግሞ ኦብጀክቱ ምንድነው እሱ 0 ነው በመሆኑ ምክንያት በሆነ ኢምፓክት ምክንያት ስለቆመ ማለት ነው። እሺ ኤግዛምፕል 2 the block of mass m1 1.6 ኪሎ ግራም ኢኒሻሊ ይሄው እዚህ ጋር ዲያግራሙ ይታያል። እሺ ይታያል በደንብ ያስባሉ። እሺ ይሄው ወይም ደግሞ ትንሽ እንደዚህ ከሆነ አይታይም። እሺ አሁን ይታያል። ጥሩ ስለዚህ a block of mass m1 ማሱ 1.6 ኪሎ ግራም የሆነ ብሎክ ይላል ኢኒሻሊ ሙቪንግ ቱ ዘ ራይት ወደ የት እየተንቀሳቀሰ ነው ወደ ቀኝ with a speed of 4.4 ሜትር ፐር ሰከንድ ይኸው the v1 of ይሄ ተሰጥቶኛል ማሱ ስንት ነበረ ማሱ ራሱ ተሰጥቶኛል ስንት ነው እሱ 1.6 ኪሎ ግራም ተሰጥቶኛል ማለት ከዛስ on a horizontal frictionless ምንም ፍሪክሽን ከሌለው ትራክ collides with a second block of m2 የዚህኛው ደግሞ ሰከንድ የm2 ደግሞ ስንት ነው የዚህ 2.1 ኪሎግራም አይደል ኪሎግራም ከዛ ኢኒሻሊ ሙቪንግ ዊዝ ቱ ዘ ሌፍት ዊዝ ኤ ስፒድ ኦፍ 2.5 ሜትር ፐር ሰከንድ ኢፍ ዘ ኮሊዥን ኢዝ ኢላስቲክ ፋይንድ ዘ ቬሎሲቲ ኦፍ ዘ ቱ ብሎክስ አፍተር ኮሊዥን አሁን ምን ተጠየቅን ኢፍ ዘ ኮሊዥን ኢዝ ኢላስቲክ ኮሊዥኑ ኢላስቲክ ከሆነ ይላል ፋይንድ ዘ ቬሎሲቲ ኦፍ ዘ ቱ ብሎክስ አፍተር ኮሊዥን እንደዚህ አይነት ጥያቄ ስትጠየቁ ይህንን ፎርሙላ ነው ዳይሬክትሊ አፕላይ የምታደርጉት ቆይ ላሳያችሁና ባጭሩ የቱ ፎርሙላ ማለት ነው ሞመንተም
ይሄ እቺን ፎርሙላ ማለት ይሄ እዚህ ጋር ፕሩፍ ያደረግነው ይሄ ፎርሙላ የለም ከዚህ ጀምረን ፕሩፍ ያደረግነው ፎርሙላ ማለት ነው። እቺን ማለት ነው። እቺን ነው የምንጠቀም እቺን ፎርሙላ። ስለዚህ ወደ ጥያቄያችን እንመለስና በደንብ እንዲታይ ትንሽ ሰፋ እናድርገው ሳይዙን። እሺ ዙም እናድርገውና እሺ አሁን ቢፎር ኮሊዥን ከዛ አፍተር ኮሊዥን ምንድነው የተጠየቅን? ዊ አር አስክድ ቱ ፋይንድ v1f እና v2f ዘ ቬሎሲቲ ኦፍ ዘ ቱ ፓርቲክልስ አፍተር ኮሊዥን ነው የተጠየቅን። ኦፍ ዘ ቱ ፓርቲክልስ አፍተር ኮሊዥን። ስለዚህ ዊ አር ጊቭን ዛት ዊ አር አስክድ ቱ ፋይንድ v1f እና v2f። ከዛ በኋላ m1 እኩል ነው 1.6 ኪሎ ግራም፣ v1f እኩል ነው 4 ሜትር ፐር ሰከንድ። ሲንስ ዘ ኮሊዥን ኢዝ ኢላስቲክ ቦዝ ሞመንተም ኤንድ ኬኔቲክ ኢነርጂ አር ኮንዘርቭድ። ሞመንተም እና ኬኔቲክ ኢነርጂ ኮንዘርቭድ። እዚህ ጋር ግን ኢኩዌሽን ስታወጡ ግን ፕሊስ እንዳትሳሳቱ። አሁን እዚህ ጋር ይሄ ዘ ሰከንድ ብሎክ የብሎኩ የእንቅስቃሴ መጀመሪያ ወዴት ነው? ቱ ዘ ሌፍት ስለሆነ እዚህ ጋር የዚህ ሞሽኑን በጥንቃቄ ወስኑ ጊብን ለማውጣት ማለት ነው። ጊብኑ ላይ ከተሳሳታችሁ ፎርሙላውን ብታውቁትም ስህተት ይፈጥርባችኋል። አሁን የመጀመሪያው ፓርቲክል እየተንቀሳቀሰ ያለው ቱ ዘ ራይት ነው፣ ይሄኛው ቱ ዘ ሌፍት ነው። ስለዚህ የዚህኛው ቬሎሲቲ ምን ይሆናል? ኢኒሻሊ ሙቪንግ ቱ ዘ ሌፍት ዊዝ ስፒድ ኦፍ ቱ ዘ ሌፍት ተነግሮኛል፣ እንዲሁ 2.5 ሜትር ፐር ሰከንድ። ስለዚህ ቪቱ አይ which is equal to ምን ብላችሁ የምታስቀምጡ -2.5 ሜትር ፐር ሰከንድ። አሁን ሀፍ ኢንፎርሜሽን አለኝ ማለት ነው ይህን ጥያቄ ለመስራት። እሺ ከዛ በኋላ ኤምቱ አግኝቻለሁ፣ ቪዋን አስቀምጫለሁ። ፍሮም ዘ ኮንዘርቬሽን ኦፍ ሞመንተም አንድ ኢኩዌሽን ታወጣላችሁ። 1.6 ኪሎ ግራም ሲባዛ በ4 ሜትር ፐር ሰከንድ ቅድም እንዳሳየዋችሁ ማለት እኩል ሲደመር 2.1 ሲባዛ በኔጌቲቭ 2.5 ሜትር ፐር ሰከንድ። ይሄ ማለት ሞመንተም ቢፎር ኮሊዥን ማለት ነው። ሞመንተም ቢፎር ኮሊዥን ዊ አር አስክድ ቱ ፋይንድ ዘ ቱ ፓርቲክልስ ቬሎሲቲ አፍተር ኮሊዥን። ሶ ምንድነው የምናደርገው? 1.6 ኪሎ ግራም ታይምስ v1f ፕላስ 2.1 ኪሎ ግራም ታይምስ v2f አንድ ኢኩዌሽን ታወጣላችሁ ማለት ነው። 1.6 v1f ፕላስ 2.1 v2f እኩል ነው 1.15 ሜትር ፐር ሰከንድ። ይህን ኢኩዌሽን 1 ብላችሁ ሄዱ ወይም ኢኩዌሽን ኤ እሱ መጻፉ እንደሚያደርገው ማለት ነው። ፍሮም ዘ ኮንዘርቬሽን ኦፍ ኬኔቲክ ኢነርጂ ዊ ኖው ዛት ፍሮም ዘ ኮንዘርቬሽን ኦፍ ኬኔቲክ ኢነርጂ እንደዚህ ስቴፕ ተመሳሳይ ስለ v1i ፕላስ v2i v1f which is equal to v2f አምጦ ዳይሬክት ሳብስቲቱት ነው ያደረገው። ምክንያቱም እዚህ ጋር ፕሩፍ ተደርጎያል። ድጋሚ ያን ያክል ፕሩፍ ማድረግ አይጠበቅም። እሺ ይሄው ግን እናንተ ፈተና ላይ ግን ማሳየት አለባችሁ። v1i ፕላስ v2f which is equal to v2f ፕላስ v2i የሚለውን ይሄን ፎርሙላውን ማለት ነው። ከዛ በኋላ ተመጡና ምን ማድረግ ነው? እሺ ይሄ ኢኩዌሽን አላችሁ። ከዛ በኋላ ምን ታደርጋላችሁ? v1f minus v2f which is equal to v2i minus v1i። እሺ ከዛ ይሄንን ካደረጋችሁ በኋላ ምንድነው ይሄን ዳይሬክት ኢኩዌሽኑን ማስቀመጥ ማለት v2i እና v1i ተሰጥቶኛል። ስንት ነው? -2.5 ሲቀነስ 4 -6.5 አያችሁት። ከዛ v1f minus v2f እዚህ ጋር ደግሞ ምን ኢኩዌሽን 2 ሁለተኛ ኢኩዌሽን አወጣችሁ ማለት ነው። ከዛ ሶልቪንግ ዘ ቱ ኢኩዌሽንስ ሳይመንትለስሊ እዛ ሁለቱን ኢኩዌሽንስ ሳይመንትለስሊ ምን ማድረግ ነው? መፈለግ። ያ ማለት 1.6 እሺ v1f እሺ ፕላስ 2.1 v2f ይህ ካልኩሌት ማድረጉማ ቀላል ነው። ምን ያን ያክል የሚከብድ ነገር አለ? 1.6 1.15 ምን ይሆናል ይመጣል። ከዛ በኋላ እዚህ ጋር ምን አለኝ? እሺ ይሄን እዚህ ጋር ዋን ኢን ተርምስ ኦፍ ዘ አዘር እንትን ብላችሁ ወስዳችሁ ከዛኛው ሳብስቲቱት ከዚህ ኢኩዌሽን ላይ ለምሳሌ ለv1 ምን ታደርጋላችሁ? ሶልቭ ታደርጉለትና v1f which is equal to ምንድነው v1f ማለት ትላላችሁ -6.5 እሺ ፕላስ ምን ይሆናል v2f በጣም ጥሩ። ስለዚህ ይሄ እቺን ኢኩዌሽን ወስዳችሁ ከየትኛው ኢኩዌሽን ከመጀመሪያው ኢኩዌሽን ላይ ወስዳችሁ ምን ሳብስቲቱት ማድረግ ማለት ከv1f ቦታ v1f which is equal to ከዚህ ቦታ ወስዳችሁ ዳይሬክት ሳብስቲቱት ማድረግ ማለት ከዚህ ጋር ወስዳችሁ ስታስገቡ ከዛ በኋላ ካስገባችሁ በኋላ ምንድነው ለv1f ሶልቭ ስታደርጉ -3.38 ሜትር ፐር ሰከንድ ይመጣል። ለv2f ሶልቭ ስታደርጉ ደግሞ 3.12 ሜትር ፐር ሰከንድ ይመጣል ማለት ነው። እንዲያረጋችሁ መስራት ነው። እሺ ሴንተር ኦፍ ማስ ሲስተም ግን ሌላ አዲሽናል ጥያቄዎችን ይዤላችሁ እመጣለሁ፣ ችግር የለም። እሺ ሴንተር ኦፍ ማስ ሲስተም የሚለውን አብረን ለማየት እንሞክራለን ማለት ነው።
እሺ በጣም ጥሩ። ሴንተር ኦፍ ማስ ሲስተም። እሺ አጠር አድርገን ቶሎ ለመጨረስ እንሞክራለን። ሴንተር ኦፍ ማስ ሲስተም። እሺ ዘ ሴንተር ኦፍ ማስ ኢዝ ዘ ፖይንት አት ዊች ኦል ማስ ካን ቢ ኮንሲደርድ ቱ ቢ ኮንሰንትሬትድ። አሁን ሴንተር ኦፍ ማስ ስንል ምንድን ነው? የሆነ የኦብጀክቱ ሴንተር አለ። ሴንተር ኦፍ ማስ ምን እምብርት እንበለው ወደኛ ስናመጣው እምብርት ነው የሚባል። ዘ ሴንተር ኦፍ ማስ ኢዝ ዘ ፖይንት አት ዊች ኦል ዘ ማስስ ካን ቢ ኮንሲደርድ ቱ ቢ ኮንሰንትሬትድ። The center of mass of the system is located somewhere on the line joining the particles and is close to the particle having the large mass. ግን አንተ ነው አሁን ሴንተር ኦፍ ማስ ሲስተሙ ምንድነው ሎኬት የሚያደርገው የሚያመለክተን የሆነ on the line joining the particles ነው። ነገር ግን ማሱ ከፍተኛ ወደ ሆነው የፓርቲክሉ ፓርት ምን ይላል የተጠጋ ይሆናል ማለት ነው። ስለዚህ the center of mass of the pair of the particles located on the x-axis shown in the figure below lies somewhere between the particle it is given by ይላል። ለምሳሌ አሁን ሴንተር ኦፍ ማስ እዚህ ጋር አያችሁት። ይህ ሴንተር ኦፍ ማስ ምንድነው ለኤምቱ የተጠጋ ነው። ለምን? why because the mass to m2 is much greater than m1 ስለሆነ ማለት ነው። ጥያቄ ልትጠየቁ ትችላላችሁ። በነገራችን እንደዚህ አይነት ዲያግራም ስለው ሴንተር ኦፍ ማሱ ወደ ማስ ዋናው ወደ ማስቱ የተጠጋ ነው ተብላችሁ ልትጠየቁ ሎኬት ወይም ደግሞ ሃው ቱ ሎኬት ዘ ሴንተር ኦፍ ማስ ኦፍ ዚስ ቱ ፓርቲክልስ ተብላችሁ ልትጠየቁ ትችላላችሁ። ሁለቱ ፓርቲክሎች ያሉት ከተመሳሳይ ላይን ነው፣ ግን በመካከላቸው ሰም ዲስታንስ አለ። ሰም ዲስታንስ ኤክስ አለ ወይ ከፍሮም ዋይ አክሲስ ከዋይ አክሲስ የሆነ እንትን ያክል ርቀዋል። እንዲሁም ደግሞ በሁለቱ መካከልም የሆነ ርቀት አለ። ግን ሴንተር ኦፍ ማሱ ወደ የትኛው የተጠጋ ነው? ዘ ሴንተር ኦፍ ማስ ኢዝ ቬሪ ክሎዝድ ቱ ዘ ማስ ኦፍ ዘ ፓርቲክል ዊች ሃቭ ግሬተር ወይም ደግሞ ላርጅ ማስ ማለት ነው። ለምሳሌ አሁን በፀሐይና በመሬት መካከል ያለውን ሴንተር ኦፍ ማስ አሳዩ ብትባሉ የፀሐይ ማስ ከመሬት በጣም ስለሚበልጥ ሴንተር ኦፍ ማሱ ወደ ምን የተጠጋ ይሆናል? ወደ ፀሐይ ይሆናል ማለት ነው። ሌላም በጨረቃና በመሬት መካከል ያለውን አሳዩ ብትባሉ ወደ ማን ነው? ወደ መሬት ነው የሚሆነው። ምክንያቱም የመሬት ማስ ከጨረቃ ስለሚበልጥ ማለት ነው። እሺ ዘ ጀነራል ፎርሙላ ኦፍ ኤክስ ሴንተር ኦፍ ማስ ማለት ምን ማለት ነው? m1 x1 ፕላስ m2 x2 ኦቨር ዘ ሆል ኦቨር m1 ፕላስ m2 ይሆናል ማለት ነው። አሁን እንግዲህ ኤክስ ሴንተር ኦፍ ማስ ማለት አሁን ይሄ በዋን ዳይሬክሽን ኢን ዘ ኤክስ አክሲስ ብቻ ማለት ነው፣ ወይም ደግሞ አሎንግ ዘ ኤክስ አክሲስ ብቻ ከሆነ ኤክስ ሴንተር ኦፍ ማስ which is equal to m1 x1 ፕላስ m2 x2 ኦቨር m1 ፕላስ m2። አሁን እንደዚህ አይነት ሶስት ዲያግራም ምናምን ስለው ሴንተር ኦፍ ማሱን ፈልጉ ልትባሉ ትችላላችሁ። ስለዚህ አሁን m1 x1 ማለት ምን ማለት ነው? m1 x1 ማለት ከዚህ አንስቶ እስከዚህ ያለቻት ርቀት ማለት ነው። እሺ x2 ማለት ደግሞ ከዚህ ጋር ለምሳሌ 0 እንበለው 0 ከኦሪጂን አንስቶ ብንለው ይሻላል። ከዛ እዚህ እስከዚህ ያለው ርቀት ምን ይባላል? እችኛዋ x2 ማለት በኦሪጂኑና እኛ በወሰድነው ሪፈረንስ ፖይንት እና በማስቱ መካከል ያለው ርቀት ማለት ነው። m2 x2 ኤክስ ሴንተር ኦፍ ማስ ማለት ከዚህ እስከ ሴንተር ኦፍ ማሱ ያለው ርቀት ማለት ነው። ኦቨር m1 ፕላስ m2 we can extend this concept of a system of many particles with masses mi in 3 dimensions። ለምሳሌ በ3 dimension በ3D ቢቀመጥ the x coordinates of the center of mass n of n particles is defined to be አሁን ለጀነራል እውቀት ነው እንጂ እንደዚህ አይነት ጥያቄ እኔ አከራ ተጠየቁ ግን አውቃችሁ ትለው። ለምሳሌ በ3D ሞሽን ላይ የተቀመጠ ፓርቲክል ቢኖር ከዛ ማሱ ኤምአይ ነው። አሁን 3D እናንተ ኦኬ 12ኛ ክፍል ማትስ ላይ የመጨረሻው ፓርት ስለተማራችሁ ማለት ነው ተምራችኋል አስታውሳለሁ። እሺ ቬክተር ኢን ስፔስ ሚል ተምራችኋል 11ኛ ክፍል ላይ። አዎ በዛ ምክንያት ነው እንጂ እና በብዛት እስካሁን የተማራችሁት ሞሽን ኢን 2 ዳይሜንሽን ብቻ ማለት በሁለት ዳይሜንሽን በኤክስ እና በዋይ ፕሌን በሚደረግ እንቅስቃሴ ላይ ነው እስካሁን የቆያችሁት። ስለዚህ በኋላ ያው እንግዲህ ኢንጂነሪንግ ከገባችሁ አፕላይድ ፊዚክስ አፕላይድ ማቴማቲክስ የምትማሩ ከሆነ በእርግጠኝነት 3D ሞዴል ታያላችሁ ማለት ነው። እሺ ዘ ኤክስ ኮኦርዲኔትስ ኦፍ ዘ ሴንተር ኦፍ ማስ ኦፍ ኤን ፓርቲክልስ አሁን የሆነ ኤክስ ኮኦርዲኔት ላይ ኤን ፓርቲክሎች ቢኖሩ ማለት ነው ኢዝ ዲፋይንድ ቱ ቢ ኤክስ ሴንተር ኦፍ ማስ which is equal to m1 x1 plus m2 x2 plus m3 x3 ፕላስ ኤን ሶ ኦን mn xn ይሆናል ማለት ነው። ከዛ m1 m2 m3 up to mn። ስለዚህ ምን ማድረግ ነው? ሳሜሽን መጠቀም ማለት ነው። ዘ ሳሜሽን ኦፍ mi xi ኦቨር ዘ ሳሜሽን ኦፍ
ዜር ማስስ ማለት ነው። ሞስት ኦፍ ዘ ታይም የምትጠየቁት እናንተ የስሪ ፓርቲክል የፎር ፓርቲክል ምናምን ከዛ በላይ አይዘልም። ምክንያቱም ዋናው ኮንሰፕቱ መረዳቱ ነው እንጂ የቁጥር መብዛቱ ያን ያክል ብዙ የቁጥር ጋጋታው ብዙም ሴንስ አይሰጥም ማለት ነው። ስለዚህ ዘ ሳሜሽን ኦፍ ኤምአይ ኤክስአይ ኦቨር ዘ ሳሜሽን ኦፍ ኤምአይ ይችኛዋ ምንድነው ዘ ማስ ኦፍ ኢች ፓርቲክል ማለት ነው። ካፒታል ኤም ወሰደ። ከዛ በኋላ የዚህኛው ሳሜሽን አለ እንደዚህ አድርጋችሁ ፕሩፍ ታደርጋላችሁ ማለት ነው። ሲሚላርሊ ዘ ዋይ ኤንድ ዘ ዜድ ኮኦርዲኔትስ ኦፍ ዘ ሴንተር ኦፍ ማስም ልክ እንደዚህ ፕሩፍ ይደረጋል ማለት ነው። ስለዚህ ዋይ ሴንተር ኦፍ ማስ which is equal to the summation of mi yi over m ታደርጋላችሁ። ዜድ ሴንተር ኦፍ ማስንም እንደዚህ ከፈለጋችሁ በኋላ ከዛ በኋላ ምንድነው አር ሴንተር ኦፍ ማስ። እሺ ከሁሉም ከ3D ሞዴሉ ላይ ያለው ሴንተር ኦፍ ማስ ምን ይሆናል? ኤክስ ሴንተር ኦፍ ማስ ኢን ዘ አይ ፕላስ ዋይ ሴንተር ኦፍ ማስ ኢን ዘ ጄ ፕላስ ዜድ ሴንተር ኦፍ ማስ ኢን ዘ ኬ። ይሄ ምን ማለት ሆነ ማለት ነው? በቬክተር ፎርም ገለጽ ነው ማለት በዩኒት ቬክተር ፎርም ገለጽ ነው ማለት አር ሴንተር ኦፍ ማስ ኤክስ ሴንተር ኦፍ ማስ ኢን ዘ አይ ዋይ ሴንተር ኦፍ ማስ ኢን ዘ ጄ ዜድ ሴንተር ኦፍ ማስ ኢን ዘ ኬ አድርጋችሁ እዚህ ጋር ያገኛችሁትን ማለት ከመጀመሪያ ያገኛችሁትን አንድ፣ በሁለተኛ ያገኛችሁትን ሁለት፣ በሶስተኛ ደረጃ ያገኛችሁትን ሶስት አደርጋችሁ ምን አመጣችሁ ታስቀምጣላችሁ ማለት ነው። ዛት ሚንስ ምን ማለት ነው? ኤክስ ሴንተር ኦፍ ማስ ማለት ምን ማለት ዘ ሳሜሽን ኦፍ ዘ ማስ ኦፍ ኢች ፓርቲክል ከዛ ኤክስ አይ ይሄ ዩኒት ቬክተሩ አለ ፕላስ ዘ ሳሜሽን ኦፍ ኤም ዋይ አይ ኢን ዘ ጄ ፕላስ ዘ ሳሜሽን ኦፍ ኤም ዋይ አይ ዜድ ኢን ዘ ኬ አድርጋችሁ ዘ ሆል ዲቫይደድ ባይ ዘ ሳሜሽን ኦፍ ዘ ማስ ኦፍ ኢች ፓርቲክል ማለት ነው። ከዛ በኋላ አር ሴንተር ኦፍ ማስ ምን ይመጣል? ኢን ጀነራል ኤም አይ አር አይ ኦቨር ኤም ይመጣል ማለት ነው። እንደዚህ አድርጋችሁ ፕሩፍ ማድረግ ይቻላል ነው። አሁን እስቲ አንድ ሳምፕል ኤግዛምፕል አለች፣ እሷን እንስራና ኦልሞስት ይህ ቻፕተር አለቀ ማለት ነው። ስለዚህ እዚህ በኋላ የሚሆነው ምንድነው? በአንድ በሁለት በሶስት ቪዲዮ የተለያዩ ጥያቄዎችን እንሰራላችኋለሁ። ኤግዛም ተኮር ወይም ደግሞ ፋይናል ተኮር የሆኑ ጥያቄዎችን። ከዛ በኋላ ቀጥታ ወደ ቻፕተር 2 እንገባለን ማለት ነው። እሺ ኤግዛምፕል 1 ኤግዛምፕል 1 የሚለው ምንድነው? እንግዲህ ቻፕተሩ እንግዲህ በጣም ሰፊ ቻፕተር ነው። ኦልሞስት ይህንን ሞጁል ስትማሩ ማለት ጀነራል ፊዚክስን ስትማሩ በቃ ኦልሞስት ከግማሽ ፐርሰንት ያክሉ የሚሸፍነው የሞጁሉን ቻፕተር 2። ስለዚህ ቻፕተር 2 በደንብ ከገባችሁ ሌሎቹ እዚህ በኋላ የሚቀሩት ቻፕተሮች በጣም ቀላል ኮንሰፕቶች ናቸው። የሲስተም ኮንሲስት ኦፍ 3 ፓርቲክልስ። ይህ ቅድም እንዳልኳችሁ አሁን 3-4 ፓርቲክል ነው የምትጠየቁት እንጂ ከዛ በላይ ያን ያክል ብዙ አይደለም። ዊዝ ማስስ ኤም1 እና ኤም2 ስንት ኪሎ ግራም ናቸው ይላል? 1 ኪሎ ግራም። እሺ ኤንድ ኤም2 ስንት ኪሎ ግራም? 2 ኪሎ ግራም። ሎኬትድ አት ሾውን ኢን ዘ ፊገር ቢሎ ፋይንድ ዘ ሴንተር ኦፍ ማስ ኦፍ ዘ ሲስተም። አሁን ፊገሩ ላይ ስታዩ እንግዲህ ኤም1 እና ኤም2 እኩል ናቸው። ስንት ኪሎ ግራም? 1 ኪሎ ግራም። እሺ ኤም2 እና ኤም2 ደግሞ 2 ኪሎ ግራም ነው። ሎኬትድ አት ሾውን ኢን ዘ ፊገር ቢሎ ፋይንድ ዘ ሴንተር ኦፍ ማስ ኦፍ ዘ ሲስተም። አሁን እዚህ ጋር ምን አለ? ኤም3 ያለ፣ እዚህ ጋር ምን አለ? ኤም1 አለ፣ እዚህ ጋር ምን አለ? ኤም2 አለ አይደል? እሺ በመካከላቸው ያለው ርቀት እሺ ከዚህ እዚች እስከዚህ ስንት ነች? 3 በምድብ እንክፈለው። እዚች እስከዚህ ስንት ነች? 1 ሜትር ማለት ነው። እዚች እስከዚች 2 ኖ ሶሪ፣ እዚህ እስከዚህ በማስዋን እና በኦሪጂኖችን እዚህ ጋር ኦሪጂን ነው ብላችሁ ስሉ ኦሪጂናቸው እዚህ ጋር ነው ሪፈረንስ ፍሬማችሁ ማለት ነው። እዚህ እስከዚች ያለቻት ርቀት 1 ሜትር ነች ትላላችሁ አይደል? ከዛ ከዚህ እስከዚህ ያለው ርቀት ደግሞ ስንት ሜትር ነው? 1 ሜትር ነች። ግን እዚህ እስከዚህ ቶታል በዚህኛው አሁን እዚህ እስከዚህ ነው የምትወስዱት። በማስዋና በማስቱ መካከል ያለው ርቀት ሳይሆን ይሄኛውን ርቀት ነው የምትወስዱት ማለት። ይሄኛው ስንት ነው? 2 ሜትር። እዚህ ጋር ዳይሜንሽን ስታወጡ እንዳትሳሳቱ። ከዛ ኤም3 ያለ ኤም3 ከኦሪጂን አንስቶ ያለው ርቀት ስንት ነው? 2 ሜትር ነው እሱም ማለት ነው። 2 ሜትር አያችሁት? 2 ሜትር በጣም ጥሩ። ስለዚህ አሁን ምንድነው የምናደርገው? ኤክስ ሴንተር ኦፍ ማስ which is equal to the mass of the first particle times the distance between the reference frame and the mass of that particle m1 x1 ታደርጋላችሁ። ሌላውንም እንደዛው ፕላስ m2 x2 ኦቨር m3 x3 ዲቫይደድ ባይ m1 ፕላስ m2 ኦቨር m3 m1 እና m2 አንድ ላይ ማምጣት ትችላላችሁ። ዋይት ኦፍ m1 ይሆናል 1 ኪሎ ግራም ተብሎ ስለተሰጠ 1 ኪሎ ግራም ታይምስ 1 ሜትር ፕላስ 1 ኪሎ ግራም ታይምስ 2 ሜትር ፕላስ 2 ኪሎ ግራም ታይምስ እሺ ይቅርታ ኤክስ3 አሁን እዚህ ጋር ያልተናገርኩት አንድ ኮንሰፕት አለ። አሁን እነዚህ በተመሳሳይ ላይን ነው ያሉት። ኤክስ ሴንተር ኦፍ ማስ ላይ ነው ያሉት ማለት አሎንግ ዘ ኤክስ አክሲስ ነው ያሉት። ስለዚህ ኤም3 ግን ከኤክስ አክሲስ ላይ ስላልሆነ ምንድነው ዜሮ ላይ ነው ያለው።
ኤክስ ሴንተሩን ስናይ ኤክስ ሴንተር ኦፍ ማስ የዚህ ኤም3 ያለበት ማለት ነው። ከዚህ ጋር ምንድነው 0.2 ነው አይደል ያለበት ፖይንቱ ኮኦርዲኔት ፖይንቱ። ስለዚህ ምን ሆነ ከኤክስ አንፃር ስናየው ምንድነው 0 ነው ማለት ነው። እሺ ኤክስ ሴንተር ኦፍ ማሱ ከዛ ይሄንን ካባዛችሁ በኋላ እሺ 1 ሲደመር እሺ 2 3 ሲካፈል እሺ ለስንት ይሆናል? ኦልሞስት ለ4 3 ሲካፈል 4 3/4ኛ 0.75 ሜትር ይመጣል። ከዛ ዋይ ሴንተር ኦፍ ማስን ስትሰሩ ደግሞ ኤም1 እና የኤም2 ኮኦርዲኔት ዋይ 1 እና ዋይ 2 ምንድነው 0 ነው። ዋይ 1 እና ዋይ 2 ምክንያቱም እዚህ ጋር ስታዩት ይችንን ውሰዱ ለዚህ ጋር ምንድነው 1.0 ላይ ነው ያለች። ይችኛዋን ስታዩት ደግሞ አሁንም ምንድነው የዋያ 0 ነው 2.0 ላይ ነው ያለች ማለት ነው። ስለዚህ ኤክስ ሴንተር ኦፍ ማስ ዋይ ሴንተር ኦፍ ማስ which is equal to m1 y1 plus m2 y2 plus m3 y3 አሁን የትኛው 0 ነው? ይሄ 0 ነው። ይሄ 0 ነው። እሺ y3 ግማ 0.2 ላይ ነው ያለች ማለት ነው። ስለዚህ የዋዩ 0 አይደለም ማለት ነው። ስለዚህ y3 ብቻ መስራት ዋይ ሴንተር ኦፍ ማስ which is equal to 1 ኪሎ ግራም ሲባዛ በ0 ሲደመር 1 ኪሎ ግራም ሲባዛ በ0 ሁለቱም 0 ይመጣል። ከዛ 2 ኪሎ ግራም ታይምስ 2 ሲካፈል ማሱ ግን መቼም 0 ይሆን 1 ኪሎ ግራም ፕላስ 1 ኪሎ ግራም ፕላስ 2 ኪሎ ግራም ስንት 4 ኪሎ ግራም እንደቀድሞ ማለት ነው። ከዛ 2 ሲባዛ በ2 4። ስለዚህ ዋይ ሴንተር ኦፍ ማሱ ስንት ይመጣ 1 ሜትር። ስለዚህ በኮኦርዲኔት ፖይንት ስታስቀምጡት ምን ይመጣል? አሁን ቅድም በምንድነው በዩኒት ቬክተር ፎርም እናስቀምጠው እስቲ። ስለዚህ አር ሴንተር ኦፍ ማስ ብዬ ባስቀምጥ እችላለሁ። አር ሴንተር ኦፍ ማስ ማለት በኮኦርዲኔት ፖይንት ግለጹ በዩኒት ቬክተር ፎርም ግለጹ ተብላችሁ ብትጠየቁ ማለት ነው ምን ይሆናል? 0.5 ሜትር ወይም አይ ሜትር ኢን ዘ አይ ፕላስ ምን ይሆናል 1 ሜትር ዋት ኢን ዘ ጄ ይሆናል ማለት። አንዳንዴ ደግሞ ማግኒቱዱንም ልትጠየቁ ትችላላችሁ። በዚህ ጋር አጠያየቁ በጣም የተለያየ ነው የሚሆነው። በአንድ ብቻ አትጠብቁ። ለምሳሌ ፋይንድ ዘ ማግኒቱድ ኦፍ ዘ ሴንተር ኦፍ ማስ ኦፍ ዘ ፓርቲክል ልትባሉ ትችላላችሁ። ማግኒቱዱን ከተጠየቃችሁ ምንድነው የምታደርጉት? አንደር ስኩዌር ሩት ኦፍ። ስለዚህ ዘ ማግኒቱድ ኦፍ አር ሴንተር ኦፍ ማስ አር ሴንተር ኦፍ ማሱ ማግኒቱዱን ስትፈልጉት ሴንተር ኦፍ ማስ which is equal to አንደር ስኩዌር ሩት ኦፍ ምን ይሆናል? ኢን ጀነራል ኤክስ ሴንተር ኦፍ ማስ እሺ ኤክስ ሴንተር ኦፍ ማስ ስኩዌር። ምክንያቱም እዚህ ጋር ፓይታጎረስ ቴርም ነው አፕላይ የምታደርጉት። ምክንያቱም ሁለቱ ላይኖች ዋይ እና ኤክስ ምንድናቸው? ፐርፐንዲኩላር ስለሆኑ ማለት ነው። ከዛ ዋይ ሴንተር ኦፍ ማስ አድርጋችሁ መፈለግ ትችላላችሁ ማለት ነው። ዋይ ሴንተር ኦፍ ማስ። ሌላ ደግሞ ምን ዳይሬክሽኑን እንድትጠየቁ ትችላላችሁ። ዳይሬክሽኑን ከተጠየቃችሁ ታን ቴታ which is equal to ምን ይሆናል? ዋይ ሴንተር ኦፍ ማስ ኦቨር ኤክስ ሴንተር ኦፍ ማስ አድርጋችሁ መስራት ትችላላችሁ ማለት። እዚህ ጋር እስኪ እና ለእናንተ ልተውና በሌላ ቪዲዮ ስመለስ እሰራላችኋለሁ። ግን አንድ ጠቃሚ የሆነች አክቲቪቲ አለች ላንብብላችሁና እናንተ ትሰሩታላችሁ። ፎር ኦብጀክትስ አር ሲቹዌትድ ቱ አሎንግ ዘ ዋይ አክሲስ ላይ ነው የተባላችሁት። በነገራችን በጣም ቀላል ነው እንደዛ ከሆነ። ዋይ አክሲስ ፎሎውስ ኤ 2 ኪሎ ግራም ኦብጀክት ኢዝ 3 ሜትር 2 ኪሎ ግራም ኦብጀክት ከ0 ኦሪጂን 3 ሜትር ርቆ ይገኛል ይላል። 3 ኪሎ ግራም ኦብጀክት ደግሞ ኢዛት 2.5 ሜትር ከማን ከኤክስ አክሲስ ከኦሪጂኑ ከ0 ማለት ነው። 2.5 ኪሎ ግራም ኦብጀክት ኢዝ ኦን አት ዘ ኦሪጂን። ይሄ ደግሞ ከኦሪጂን ላይ ነው ያለ። ስለዚህ ዋይ ሴንተር ይሄ ዋዩ ምን ይሆናል ማለት ነው? 0 ላይ ስለሆነ 0 ይሆናል ማለት ነው። እሺ 4 ኪሎ ግራም ኦብጀክት ኢዝ -5 ሜትር ዌር ኢዝ ዘ ሴንተር ኦፍ ማስ ኦፍ ዘ ኦብጀክት ይላል። አሁን ይህንን ዲያግራሙን ስላችሁ ምንድነው ኮኦርዲኔቲንግ ሲስተሙን ካወጣችሁ በኋላ ምንድነው ዋይ ሴንተር ኦፍ ማስ ብላችሁ አፕላይ ማድረግ ነው። እስኪን ጥያቄ ስሩት እናንተ። እሺ ከዚህ በኋላ ከኔ ጋር የምንገናኘው ይሄ ኦልሞስት በቃ ይሄን ቻፕተር ጨረስን። በሌላ ቪዲዮ ቻፕተር ሪቪው ኩዌሽንስ ኤንድ ፕሮብለምስ የሚሉትን 5 ጥያቄዎች አሉ። እነሱን እንሰራለን በአንድ ቪዲዮ። ከዛ በኋላ ደግሞ አዲሽናል ጥያቄዎችን በተከታታይ ይዤላችሁ እመጣለሁ። ከዚህ በኋላ በቻፕተር 3 ላይ እንገናኛለን ማለት ነው። ፍሉይድ ሜካኒክስ የሚለው ኮንሰፕት ላይ እንገናኛለን። እስከዛው ግን ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁ ሳብስክራይብ ያደረጋችሁ ልጆች ሁሌም እንደምለው እናመሰግናለን። ግን ይሄ ቻናል እንዲያድግ በምትጠቀሙት የተለያዩ ሶሻል ሚዲያ ሁሉ ሊንኩ ምንድነው ይሄ ኮመንት ሴክሽን ላይ የማስቀምጥላችሁን ሊንክ ሼር በማድረግ ይህን ቻናል አብረን ማሳደግ እንችላለን ማለት ነው። የተለያየ ጥያቄ ካላችሁ ወይም ማስተካከል ያለብኝ ነገር የኔን ብታስተካክል የምትሉት ካለ ልክ አንዳንድ ልጆች ኮመንት ላይ እንደሚጽፉልኝ እናንተም እየገባችሁ
መጻፍ ትችላላችሁ ማለት ነው። ለዛሬ ጨርሻለሁ። አመሰግናለሁ። መልካም ጊዜ። በስኬት እንገናኝ እላለሁ። ቻው